ሰላም እንደምን አደራችሁ? እንኳን መጣችሁልን። ስሜ ሀብታሙ ባላሉ አርሶ አደር ነኝ ብያችኋለሁ። በርሻ ሰብል ነው የምተዳደረው። Habtamu and his family live in Ethiopia. They've changed their lives through a conservation agriculture program supported by mission and service partner Canadian Foodgrains Bank. እርሻ ይው ቀደም ሲል ዝም ብሎ በጋው ሙላ እርሻ ይኖር የነበረ ቀደም እኔ በደረስኩበት ሰዓት በቃ ደንኛ ገበሬ ሲባል 12 ዚህ ያቡኑ ነው የሚሰደው 12 ዚህ ያርሷል ከዚያ ዝናብ ሲጥልበት ቀላልጧል ትንሽዬ ጎርፍ ነው አማምቶ ይዞት ይሄድ ነበር አሁን ዝም ብሎ ልባስ ብቻ ነው የሚያስፈልገው አባቴ የሚሰጠኝ የተገጋጠ በቃ አላብቅልለት ብሎ የተገጋጠ ነበር ያራጥ ማድመሬቶች አሉኝ እነሱ የዛን ጊዜ ስቀበላቸው እቀባርሻ ማለት ምን ማለት ነው ዝም ብሎ በገሙላ ከማረስ ልባስ ማልበስ ነው መሬቱን ሰብሉን አንስቶ ቅሬት ሰብሉን እዚው ማልበስ ነው አልብሶ ለፀሐይ ለዝናብ አለማጋለጥ ነው Conservation agriculture techniques that Habtamu learned reduce soil erosion, improve fertility, and increase productivity. They've had an incredible impact on his family and community. እዚያቸው ተተንሽዋ ብዙ ይያገኘን እየተሻለ መጣን ተረፈርፈጋ ለቻችን ግቢያ የተቻለን እያወጣን እየደፋን ቸጋራችን እየፈቅን ያለን ጉተራ ነው የቀለባችን መሰብሰቢያ ጉተራ ነው ቀደም ምንም አንድ ሁለት ጉተሮች ነበር የሚኖሩ እንዲሁም ተገበያ በቆሎ እየሸመትኩ ልጆችን ለማሳደግ ነበር አሁን እህል ያስቀመጥኩኝ ያቆየው በተነሳ ጊዜ እየሸጥኩ Your generosity through mission and service supports the Canadian Foodgrains Bank. It's one of the many ways your gifts help end hunger.